ሰላም ጤና ይስጥልኝ ተመልካቾቻችን ይህ የኢንቨስተር ኮርነር የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምንወያየው የኮቪድ-19 ቫይረስ ስርጭት በሀገሪቱ ኢኮኖሚና በተለያዩ የህብረተሰብ ክፍሎች ላይ ያስከተለ ስላለው ተጽዕኖ እንዲሁም ደግሞ መንግስት የወሰዳቸው እርምጃዎች ምን እንደሆኑና ምን ያህል ውጤታማ እንደሆኑ ጭምር ነው የምንወያየው። ለዚህም ውይይት የጋበዝንላችሁ በኢትዮጵያ ኢኮኖሚ ማህበርና በኢትዮጵያ የኢኮኖሚ ሪሰርች ኢንስቲትዩት ውስጥ ከፍተኛ ተመራማሪ የሆኑትን ፕሮፌሰር መንግስቱ ከተማን ነው። አብራችሁን ቆዩ። ሰላም ጤና ይስጥልኝ ፕሮፌሰር መንግስቱ፣ እንኳን ወደ ኢንቨስተርስ ኮርነር በሰላም መጣ። አመሰግናለሁ ስለተጋበዝኩ። እኔም ደስ ብሎኛል ሀሳቤን ለማካፈል። እሺ፣ በመጀመሪያ ስለ ራስ አስተዋውቀንና በምን ስራ ላይ ተሰማርተን እንደምትገኝ ጀምር አደጋለን። እሺ፣ እኔ መንግስቱ ከተማ እባላለሁ። አሁን በኢትዮጵያን ኢኮኖሚክስ አሶሲዬሽን ከፍተኛ ተመራማሪ እንዲሁም የምርምርና ትንተና ቡድን አስተባባሪ ሆኜ ነው የምሰራው። እሺ፣ እንግዲህ ያው የዛሬው ውይይታችን የኮቪድ-19 ቫይረስ ስርጭት በሀገሪቱ ኢኮኖሚና በተለያዩ የህብረተሰብ ክፍሎች ላይ እያስከተለ ያለውን ተጽዕኖ ተመልክቶ ነው። ይህንንም ተከትሎ ደግሞ መንግስት የወሰዳቸው እርምጃዎች ምን እንደሆኑና ምን ያህል ውጤታማ እንደሆኑም ጭምር ነው የምንዳስሰው። ና ወደ ዋናው ውይይታችን ከመግባታችን በፊት እንግዲህ ይህ ጥናት የተሰራው ወደ 3250 የሚሆኑ ቤተሰቦች ላይ የዳሰሳ ጥናት ተደርጎ ነው እና ለተመልካቾች በቂ መረጃ እንዲኖራቸው እነዚህ ቤተሰቦች እንዴት ተመረጡ፣ የት ነው የሚገኙት፣ ምን አይነት ጥያቄዎች ነው የተጠየቁት፣ መረጃ ውስጥ ደግሞ መቼ ነው የተሰበሰበው እና ደግሞ እንዴት ነው የተሰበሰበው? እሺ፣ አመሰግናለሁ። የአንድን ጥናት እንግዲህ ተአማኒነትንም ጥራትንም የሚወስነው መረጃው ነው። መረጃው እንዴት እንደተሰበሰበ ከማን እንደተሰበሰበ ነው። እኛ ይህን ጥናት የሰራ ነው በወርልድ ባንክ በዓለም ባንክ በተሰበሰበ መረጃ ላይ ነው። የዓለም ባንክ ኮሮናም ከመከሰቱ በፊት በበርካታ ሀገራት የአኗኗር ደረጃን ለመለካት በሚል ሊቪንግ ስታንዳርድስ ሜጀርመንት ሰርቬይ እያሉ በየሁለት ዓመቱ በርካታ ቤተሰቦችን እየመረጡ ሲሰሩ ቆይተዋል። በኢትዮጵያም ለአራት ተከታታይ ዙር በየሁለት ዓመቱ ማለት ነው ወደ 5500 የሚሆኑ ቤተሰቦችን እየመረጡ ይሄን የአኗኗር ደረጃ መለኪያ ጥናት ሲሰሩ መረጃውን ሲሰበስቡ ቆይተዋል ማለት ነው። አሁን ግን የኮሮና በሽታ ያው በዓለም ስጋት ከመሆኑ አንጻር እዚህ ዙሪያ በኮሮና ዙሪያ ያለውን የህብረተሰብንም የግንዛቤ ደረጃ እየተወሰዱ ያሉትንም እርምጃዎች እንዲሁም ደግሞ እያስከተለው ያለውንም ተጽዕኖ ማየት እንዲያስችለን በሚል ከዚህ ከ5500 ከሚጠጋው ወካይ ናሙና ከሁሉም ክልሎች ከገጠርም ከተማም ከተመረጡ ቤተሰቦች ውስጥ 3250 የሚሆኑትን ደግሞ ንዑስ ናሙና ወስደው ጥናት ማጥናት ወይም መረጃ መሰብሰብ ጀመሩ ማለት ነው። የእነሱ ሀሳብ ይህንን መረጃ በሁለት ወይ በየሶስት ሳምንቱ ለሰባት ተከታታይ ጊዜ ኮሮና ላይ ብቻ መረጃ እንሰበስባለን የሚል ነው አቅደው የተነሱትና የመጀመሪያውን ዙር መረጃ ሚያዝያ አጋማሽ አካባቢ ነው የሰበሰቡት። እንደሚታወቀው ኮሮና እኛ ሀገር መታየት የጀመረው መጋቢት አካባቢ ነው። ሚያዝያ አጋማሽ አካባቢ ይሄ መረጃ በስልክ ነው የሰበሰቡት ማለት ነው። ከአንድ ቤተሰብ ወደ 15 ደቂቃ የሚፈጅ ውይይት እያደረጉ መረጃውን ሰብስበው እነሱ የራሳቸውን ሪፖርት በተወሰነ ደረጃ ካወጡ በኋላ ተመራማሪው ግን ያንን መረጃ እየወሰደ ጥልቅ ምርምር ያካሄድ ዘንድ በነጻ በዌብሳይታቸው ላይ ለቀዋል ማለት ነው። እኛ እሱን መረጃ ተጠቅመን ነው ጥናቱን የሰራ ነው። በጣም ጥሩ። መንግስት የዚህን ቫይረስ ስርጭት ለመቀነስ የወሰዳቸው እርምጃዎች ምንድን ናቸው እና ከነዚህ ውስጥ ደግሞ የትኞቹን ነው ህብረተሰቡ በደንብ እየተገበረ ያለው? ምን ያህሉንስ ደግሞ ያውቀዋል ትላለ? ያው በመጀመሪያ እንግዲህ ይህን የኮሮና ቫይረስን ለመከላከል መንግስት እየወሰደ ካለው ወይም መወሰድ አለበት ከሚባሉት እርምጃዎች በተጨማሪ በግለሰብም ሰዎች ራሳቸውን ከበሽታው ለመከላከል መውሰድ ያለባቸው እርምጃዎች አሉና እነዛን እርምጃዎች ህብረተሰቡ እንዴት ነው ወይም ግንዛቤው በዛ
መከላከያ ርመጃዎቹ ላይ የሚል ጥያቄ ጠይቀው ነበር እነዚህን መረጃ ሰጪዎች ማለት ነው። እና በግንዛቤ ደረጃ አብዛኛውን ማድረግ የሚገባቸውን ሰዎች ያውቃሉ። እጅ መታጠብ እንዳለባቸው፣ መሰብሰብ እንደሌለባቸው፣ አካላዊ ርቀት መጠበቅ እንዳለባቸው ያውቃሉ። ግን በተወሰነ ደረጃ ዝቅ ብሎ የታየው ቁጥር ማስክ መጠቀም ነበር። እንዳልኩት ይሄ የመጀመሪያ ዙር መረጃ ነው። እንደሚታወቀው በመጀመሪያዎቹ ሳምንታት አካባቢ ማስክ መጠቀም ብዙም አድቫይዝ አይደረግም ነበር። የጤና ተቋማት ውስጥ የሚሰሩ በበሽታው የተያዙ ከበሽታው ጋር የተያዙ ሰዎች ጋር ንክኪ ያላቸው ሰዎች ቢያደርጉ ይመረጣል የሚል ነበር እንጂ ህብረተሰቡ በአጠቃላይ እንዲጠቀም ብዙም አይመከርም ነበር። ከዛ የተነሳ ይመስለኛል በከተማ አካባቢ ያሉ መረጃ ሰጪዎች ወደ 77% ብቻ ናቸው ማስክ ያስፈልጋል ሲሉ የነበሩት። ገጠር ደግሞ እንደውም ዝቅ ያለ ወደ 60% አካባቢ ማስክ መጠቀም አስፈላጊ ነው የሚል እውቀት ነበራቸው በዛ ጊዜ። ከዛ በኋላ በተካሄዱት መረጃ ስብሰባ ምናልባት የተለየ ውጤት መጥቶ ሊሆን ይችላል። በዛ ጊዜ ግን ማስክ መጠቀም ከሌሎቹ ዝቅ ያለ ነበር። በሌላ በኩል ግን መንግስት የዚህ የበሽታው ሁኔታ እየሰፋ መሄዱን ተከትሎ የአስቸኳይ ጊዜ አዋጅ አውጆ ነበር። ይህንን ተከትሎ ህብረተሰቡ ብዙ እርምጃዎችን መውሰድ እንዳለበት በርካታ ዝርዝር ጉዳዮች ነበሩ። ከዛ ውስጥ ህብረተሰቡ ምን ያህሎቹን ያውቃቸዋል የሚል ጥያቄ ተጠይቀው አሁንም በእውቀት ደረጃ ደህና ነው፣ ቢያንስ ወደ 9 የሚሆኑትን ያውቃቸዋል ህብረተሰቡ ማለት ነው። ለምሳሌ መሰብሰብ ወይም ስብሰባዎችን አካባቢ መገኘት አስፈላጊ እንዳልሆነ፣ አካላዊ ርቀት መጠበቅ አስፈላጊ እንደሆነ፣ የእጅ መታጠቢያዎች በተለይ ሰዎች በዛ ብሎ በሚገኙበት አካባቢ የተለያየ አገልግሎቶች በሚሰጡበት አካባቢ መቀመጥ እንዳለበት እነዚህን የመሳሰሉትን ያውቃቸዋል ወደ 9 የሚሆኑትን። ያው የእውቀት ደረጃው ቢለያይም ማለት ነው። አንዳንዶቹን ብዙ ሰው ያውቃቸዋል፣ አንዳንዶቹን አነስ ያለ ቁጥር ያለው የህብረተሰብ ክፍል ያውቃቸዋል ማለት ነው። እነዚህ እሺ ይህንን የግንዛቤ ማስጨበጥ ስራ ተከትሎ በህብረተሰብ ውስጥ የታዩ ለውጦች ነበሩ ወይ? ካሉ ምንድን ናቸው? አሁን እንዳልኩት ይሄ የመጀመሪያ ዙር መረጃ እንደመሆኑ መጠን እንደሚታወቀው መጀመሪያ አካባቢ ህብረተሰቡ ፍርሃትም ውስጥ ገብቶ የነበረ ከመሆኑ አንጻር አብዛኛውን ነገር በትኩረት የመከታተል አዝማሚያ ነው የነበረው። ያም በመሆኑ ለምሳሌ በሳሙና በተደጋጋሚ እጃችንን እንታጠባለን በተግባር ያሉ ወደ 98% የሚሆኑ መረጃ ሰጪዎች ናቸው። መጨባበጥ አቁመናል ያሉ ወደ 96% ናቸው። ስብሰባ አካባቢ አንገኝም ወይም ሰው በብዛት የሚኖርበት አካባቢ አንገኝም ያሉ ወደ 83% አካባቢ ናቸው። ግን ከዛ በኋላ በሂደት ትንሽ የመዘናጋት አዝማሚያ እየታየ ይመስለኛል። ምንም እንኳን የመጀመሪያ ዙር ጥናት ላይ ያ ባይታይም አድርገናል በተግባር ያሉትን ቁጥር ስናይና በተግባር ደግሞ በየአካባቢያችን የምናየውን ሁኔታ ስናይ ትንሽ ህብረተሰብ ውስጥ የመዘናጋት አዝማሚያ፣ ማስክ አለማድረግ፣ ስብሰባዎችንም የመሳተፍ ርቀት ያለመጠበቅ አልፎ አልፎ ይታያሉ። ግን በዛን ዙር ጊዜ በተሰበሰበ መረጃ መሰረት የነበረው ሁኔታ ደህና ነው ማለት ይቻላል። እሺ፣ የዚህ ቫይረስ ስርጭት በግብርናው ዘርፍ ላይ ባለው የህብረተሰብ ክፍል ላይ ያስከተለው ተጽዕኖ ምን ይመስላል? ምን ያህል ሰዎች ከስራ ተጓጉለዋል? እና ደግሞ ለምን ገቢዎቻቸው በአጠቃላይ በመቀነሳቸው ደግሞ በዚህ ዘርፍ ላይ ተሰማርቶ የሚገኘው የህብረተሰብ ክፍል ላይ እየደረሰ ያለው ጉዳት ምን ይመስላል? አዎ፣ በግብርናው ዘርፍ ከሌሎቹ የስራ ዘርፎች አንጻር ተነጻጻሪነት አነስ ያለ ተጽዕኖ ነው ጥናቱ ያሳየው። መረጃ ይሰጡ ከነበሩት ቤተሰቦች ውስጥ ወደ 63% አካባቢዎቹ ናቸው ገቢያችንን ከግብርና በሚገኝ ገቢ ነው የምንደጉመው ኑሯችንን ያሉት ማለት ነው። ከዚህ ውስጥ ወደ 96% የሚሆኑት ስራችን ላይ መስተጓጎል ብዙም አላጋጠመንም፣ እንሰራለን፣ እየሰራን ነው፣ በፊትም ግብርና እየሰራን ነው፣ ከኮሮናም በኋላ በዛው ቀጥለናል ነው ያሉት። ወደ 4.3% የሚሆኑት ናቸው ስራችን ተስተጓጉሏል ያሉት።
ለምንድን ነው ስራቸው የተስተጓጎለው ሲባሉ አንደኛ ሰዎችን እየቀጠርን እናሰራቸውን ሰዎች ማግኘት አልቻልንም እንደልብ የሚል ነው። ሁለተኛው የግብርና ግባቶችን በወቅቱ ማግኘት አልቻልንም። ሌላው ከቦታ ወደ ቦታ መንቀሳቀስ ያው ቀንሶ ስለነበር በዛ ምክንያት ተንቀሳቅሰን እንደልብ መስራት አልቻልንም የሚል መረጃ ነው የሰጡት። ከገቢ አንጻር ከተጠየቁት ቤተሰቦች መካከል ወደ 39.6% ገቢያችን ቀንሷል ብለዋል። ምንም እንኳን ስራቸው ባይስተጓጎልም ገቢ ላይ ግን ተጽዕኖ ነበረው። ያገኙ የነበረው ገቢ ወደ 40% የሚጠጋው መረጃ ሰጪ ገቢያችን ቀንሷል ብለዋል ማለት ነው። በግብርናው እንደ አጠቃላይ ስናይ ግብርናውንም ከግብርናው ውጭ ያሉትን መረጃ ሰብሳቢዎች ግን ስናይ 51% ናቸው ገቢያችን ቀንሷል። ከኮሮና በፊት የነበረን ገቢና ከኮሮና በኋላ ያለን ገቢ ስናነጻጽረው ቀንሷል ያሉት ማለት ነው። ከመቀነስ ግን በዘለለ ሙሉ በሙሉ ደግሞ ገቢያችን ቆሟል ያሉ አሉ። 100% የቆመ ማለት ነው። እንደዛ ያሉት ወደ 4% ናቸው ገቢያችን ቆሟል ሙሉ በሙሉ ከኮሮና በፊት እንሰራበት የነበረውን ስራ አቁመናል ያሉ ማለት ነው። እሺ ከእርሻ ውጪ ተሰማርቶ የሚገኘው የህብረተሰብ ክፍል ላይ የቫይረሱ ስርጭት ምን አይነት ተጽዕኖ ያስከተለ ነው? የትኞቹ ዘርፎች የበለጠ ተመተዋል? የትኞቹ ድነዋል? ምን አይነት ስራ ተቀንሷል? በአገልግሎት ዘርፍ ላይ ያሉ የህብረተሰብ ክፍሎች ምን ያህል ተጎድተዋል? የስራ ቅነሳውስ ምን ያህል ይሆናል? እንዲሁም ደግሞ በኢንዱስትሪው ዘርፍ ውስጥስ ያሉት እንደ ኮንስትራክሽን፣ ፍብረካ ስራ የመሳሰሉት ላይ ምን ያህል ስራዎች ተቀንሰዋል እና ምን ያህል ደግሞ ኢንዱስትሪው ተጎድተዋል? አዎ እንደየስራ ዘርፉ ተጽዕኖ የተለያየ ነው። በተለይ መስራት ላይ ያስከተለው ተጽዕኖ ማለት ነው። እና ከዚህ አንጻር የተጠየቁት ጥያቄ ከኮሮና በፊት የምትሰሩበት ዘርፍ የትኛው ነበር? ከኮሮናስ በኋላ በዛው ዘርፍ ይቀጥላችኋል ወይስ አቁማችኋል የሚል ነበርና ከዛ አንጻር በተለይ በኮንስትራክሽን ዘርፍ ሲሰሩ የነበሩት ወደ 69% አቁመናል አሁን ነው ያሉት። በፊት በኮንስትራክሽን ዘርፍ ይሰሩ የነበሩት ከኮሮና በኋላ ግን 69% ወደ 70% የሚጠጋው አቁሟል ማለት ነው። በሆቴልና ሬስቶራንት ዘርፍ ወደ 66% ይሰሩበት የነበረውን ስራ አቁመዋል። በጅምላና ችርቻሮ ሽያጭ ንግድ ዘርፍ ወደ 62% የሚሆኑት አቁመናል ብለዋል። በትምህርትና ጤና ዘርፍ ወደ 62% አሁንም አቁመዋል። በማኑፋክቸሪንግ ዘርፍ ወደ 42% ስራቸውን አቁመዋል። በትራንስፖርት ዘርፍ እንደዚህ ወደ 37% የሚሆን በፊት የነበሩበትን ስራ አቁመዋል ማለት ነው። በአንጻራዊነት በግብርና ዘርፍ ቀደም እንዳልኩት የተሰማሩት ናቸው ቁጥራቸው ያልቀነሰው። እንደውም የተወሰነ የመጨመር አዝማሚያ ዛ ላይ ይታያል ከኮሮና በኋላ ወደዛ የተሰማሩ ማለት ነው። እና ይህም በመሆኑ ወደ 23.5% የሚሆኑት መረጃ ሰጪዎች የምግብ እጥረትም ገጥሞናል የሚል አዝማሚያ አሳይተዋል ማለት ነው። ይህን ይመስላል እንደየዘርፉ ለይተን ስናየው። እሺ በጥናቱ መሰረት ለዚህ ሁሉ የስራ መቀነስ ምክንያት ተደርገው የተቀመጡት ዋና ዋና ምክንያቶች ምንድን ናቸው? አዎ ምክንያቶቹ ብዙ ናቸው። አብዛኛውን ድርሻ ግን የሚይዘው ኮሮና ነው። ወደ 62.5% የሚሆኑት በኮሮና ምክንያት ነው ስራችንን ያቆም ነው በፊት የምንሰራበትን ስራ ያቆም ነው ብለዋል። ከዛ ውጪ ግን እንሰራ የነበረው ስራ ወቅታዊ በመሆኑ ነው ያቆም ነው ያሉ ወደ 20% የሚሆኑ አሉ። በህመም ምክንያት ያሉ ወደ 3% የሚሆኑ፣ ኮንትራታችንን ጨርሰን ስራውን ያቆም ነው ያሉ ወደ 2.2% እና በራሳቸው ፍላጎት ደግሞ ከስራ በመቅረት ወደ 11% እንደዚህ ያቆመዋል። አብዛኛውን ግን ድርሻ የሚይዘው ኮሮና ነው። ጥናቱ ሁሉም አይነት የገቢ አይነቶች እንዲሁ በስፋት እንደቀነሱ ነው የሚያሳየው። ና እነዚህ ገቢዎች ምንድን ናቸው? በምን ያህልስ ቀንሰዋል? እና ደግሞ ለምን? በገቢ ዘርፍ ደግሞ ሲታይ በገቢ አይነት ዘርፍ ማለት ነው ትልቁ ጉዳት የደረሰው በጥናቱ መሰረት ከውጭ የሚገኝ ከዘመድ አዝማድ የሚገኝ ድጋፍ ነው፣ ፎሪን ሬሚታንስ የሚባለው ማለት ነው። ከዚህም አንጻር ወደ 24% የሚጠጉት መረጃ ሰጪዎች በፊት ኑሯችንን የምንደጉመው ከውጭ በሚላክልን ድጋፍ ነበር፣ አሁን ግን ያ ቀንሶብናል ብለዋል ወደ 24% ማለት ነው።
ሌሎ ከግብርና ውጭ ያሉ ስራዎችን በመስራት ኑሯችንን እንደጉም ነበር። አሁን ግን ቀንሰናል ወይም ያቀንሶብናል ያሉ ወደ 58% አካባቢ ናቸው። ከተለያዩ ኤንጂኦዎች መንግስታዊ ካልሆኑ ድርጅቶች የሚያገኙት ድጋፍ ቀንሶብናል ያሉ ወደ 20% ናቸው። እንዳለ ደግሞ ቀጥሏል ሳይቀንስ የኤንጂኦ ድጋፍ ያሉ ወደ 43% ይሆናሉ። ሌላው በመንግስት ድጋፍ ከተት በተለያዩ ድጋፎች በሴፍቲ ኔት እና ሌሎች ማህበራዊ ድጋፎች የተዳደሩ የነበሩት እንደዚሁ ወደ 13% ያቀንሶብናል ብለዋል። በሌላ አንጻር ግን ወደ 59% ምንም አልቀነሰም። ወደ 13% ወደ 12% ደግሞ እንደውም ጨምሯል የመንግስት ድጋፍ የሚል መልስ ነው የሰጡት። ሌላው ከሀገር ውስጥ ዶሜስቲክ ሬሚታንስ ከሀገር ውስጥ ከዘመድ የሚገኝ ድጋፍ ቀንሶብናል ያሉ ወደ 33% ይሆናሉ። አልቀነሰም እንዳለ ቀጥሏል ያሉም ወደ 52% እንደዚሁ ይሆናሉ። ሌላው በመቀጠር የሚያገኙት ገቢ ወደ 21% መረጃ ሰጪዎች ቀንሶብናል ነው ያሉት። ይሄ ነው እንግዲህ በምን ያህል ቀነሰ ግን የሚለው ሲጠየቁ ወደ 34% የሚሆኑት በግማሽ ቀንሷል እናገኘ የነበረው ገቢ በግማሽ ብለዋል። ወደ 41% ደግሞ የሚሆኑት ከግማሽ በላይ ነው ቀናሹ የገቢ ቀናሽ ያስከተለው። ወደ 24% ደግሞ ከግማሽ በታች ነው በሚል እንደዚህ በሶስት ተከፍሎ ታይቷል ማለት ነው። እሺ ቫይረሱ እያደረሰ ያለው ጉዳት ከክልል ክልል እንደሚለያይ ጥናቱ ያመለክታልና የትኞቹ ክልሎች ናቸው የበለጠ የተጎዱት እና ደግሞ ለምን በከተማና በገጠር መካከልስ ያለው ልዩነት ምን ይመስላል? አዎ እንግዲህ መነሻ ላይ እንደተናገርኩት እነዚህ መረጃ ሰብሳቢዎች ናሙናቸው የተወሰደው ከሁሉም ክልል ነው እና እንደየክልሉ መረጃ ሰጪዎች የጉዳት ደረጃቸውንም ለማየት ተሞክሯል በመጠይቁ ውስጥ ማለት ነው። በዚህም መሰረት ትልቁ ጉዳት ደርሶብናል ያሉት ሶማሌ ክልል ያሉ መረጃ ሰጪዎች ናቸው። ከተጠየቁት ውስጥ ወደ 84% የሚሆኑት ገቢያችን ቀንሷል ብለዋል ሶማሌ ክልል ውስጥ ያሉ ማለት ነው። በሁለተኛ ደረጃ ሐረሪ ክልል ነው 62% የሚሆነው መረጃ ሰጪ ገቢያቸው እንደቀነሰ እንደዚሁ መረጃ ሰጥተዋል። ትግራይ በሶስተኛ ደረጃ 56% የሚሆኑት ቀንሶብናል ብለዋል። ኦሮሚያ እንደዚህ ወደ 56% የሚጠጋ ቀንሷል ብለዋል። ደቡብ ክልል ወደ 50% ገቢያችን ቀንሷል ብለዋል። በክልል ደረጃ ለይተን ስናየው ገቢን በመቀነስ ማለት ነው። ግን የኮሮና ተጽዕኖ ሙሉ በሙሉ ደግሞ ስራቸውን በማስቆም ገቢያቸው 100% በመቆም ማለት ነው። በክልል ደረጃ ሲታይ ትልቁን ድርሻ የሚይዘው ደግሞ አዲስ አበባ ነው። ወደ 12% የሚሆኑት አዲስ አበባ ውስጥ ከተጠየቁት ውስጥ በኮሮና ምክንያት ስራችን ሙሉ በሙሉ ቆሟል፣ ቀንሷል ሳይሆን ቆሟል። ትግራይ ክልል ሁለተኛ ነው፣ 10% ስራችን ቆሟል። ሐረሪ 7.6% ሙሉ በሙሉ ስራችን ቆሟል ያሉ ናቸው። ቀጥሎ ድሬዳዋ 5% የሚሆን ስራቸው እንደቆመ ነግረውናል ማለት ነው። በገጠርና በከተማም ስናይ እንደዚሁ ተቀራራቢ ነው። ግን በተወሰነ ደረጃ የገጠሩ ዝቅ ይላል። ወደ 50% የሚሆኑት ገቢያችን ቀንሰዋል ብለዋል። ገጠር ውስጥ ካሉ መረጃ ሰጪዎች በተሰበሰበው መረጃ ማለት ነው። ከተማ አካባቢ ግን ወደ 52.4% የሚሆነው ገቢያችን ቀንሷል ነው። ሙሉ በሙሉም እንደዚሁ ስራ በማቆም የገጠሩ በጣም ዝቅተኛ ነው። ወደ 1.8 ኦልሞስት 2% የሚሆነው መረጃ ሰጪ ሙሉ በሙሉ ስራችን ቆሟል ሲሉ፣ ከተማ አካባቢ ግን 8% የሚሆነው ስራቸው በኮሮና ምክንያት እንደቆመ ነው ያሳዩት። እና ይሄ በተወሰነ ደረጃ ተጽዕኖው ከተማ ላይ የከፋ እንደሆነ ነው የሚያሳየው። ከዚህ በተጨማሪ ቫይረሱ በተለያዩ እንደ ትምህርትና ጤና ያሉ የማህበራዊ ዘርፎችም ላይ ከፍተኛ የሆነ ተጽዕኖን አሳድሯል እና በትምህርት በኩል ምንድን ነው የተከሰተው? በጤናስ በኩል እንዲሁ ምንድን ነበር የተከሰተው? እሺ በጤና በኩል ያለውን ብናይ ያው እንደሚታወቀው የአገራችን የኢኮኖሚ ደረጃ ካለችበት ሁኔታ አንጻር ስናይ የጤና መሰረተ ልማቶቻችን ውስን ናቸው። የጤና ባለሙያዎችም እንደዛው ከህዝብ ብዛት አንጻር በጣም አነስተኛ ነው። የጤና ግብአትም እንደዛው። ስለዚህ ኮሮና በመከሰቱ የተደረገው ነገር ምንድነው? አብዛኛውን ትኩረታችንን ያለንን ሀብት ሙሉ በሙሉ ወደዛ
የማተኮር አዝማሚያ ነበር የነበረው ማለት ነው። ኮሮናን የመከላከል የኮሮናን ተጽዕኖ የመቀነስ ሁኔታ ላይ በማተኮራችን የተወሰነ ተጽዕኖ ግን ሌሎች በሽታዎችን መከላከል ላይ ሌሎች በሽታዎችን ማከም ላይ ተጽዕኖ እንደነበረ ነው መረጃው የሚያሳየው ማለት ነው። ለምሳሌ መረጃ ከሚሰጡት ውስጥ ወደ 17% ህክምና ያስፈልገን ነበር ብለዋል። ከዛ ውስጥ መታከም ግን የቻሉት ወደ 85% ናቸው። ወደ 15% የሚሆኑት መታከም ይያለባቸው ግን መታከም አልቻሉ ማለት ነው። ወደ 70%ዎቹ መዳሊት መግዛት ነበረባቸው። መዳሊት መግዛት ከነበረባቸው 70%ዎቹ መግዛት ይችላል፣ 30%ዎቹ መግዛት አልቻሉ። እና ለምንድነው መግዛት ያልቻላችሁት ወይም መታከም ያልቻላችሁት ሲባሉ አንዳንዶቹ በኮሮና ምክንያት ገበያችን ቀንሶ ነበር መታከም አልቻልንም የህክምና ወጪ ማውጣት አልቻልንም ብለዋል። ሌሎቹ የህክምና ተቋማት የሚሰጡትን አገልግሎት ቀንሰዋል፣ ኮሮና ላይ በማተኮራቸው አገልግሎት ቀንሰዋል። የመድኃኒት አቅርቦት እንደዚሁ ቀንሷል። አንዳንድ የጤና ተቋማትም ተዘግተዋል የሚል አይነት ምክንያት ነው የሰጡት ማለት ነው። ትምህርት ላይ ደግሞ ስንመለከት እንደሚታወቀው መንግስት ከወሰዳቸው እርምጃዎች ውስጥ በጣም ተለቅ ያለ እርምጃ የተወሰደው በትምህርት ላይ ነው። ትምህርት ቤቶች ሙሉ በሙሉ ነው የተዘጉት፣ ዩኒቨርሲቲዎችም ሙሉ በሙሉ ነው የተዘጉት። ሌላው ሴክተር በተወሰነ ደረጃ ስራውን እየሰራ ነው። ያ ሲዘጋ ታሳቢ ተደርጎ የነበረው ተማሪዎች በየቤታቸውም ሆነው የተለያዩ መረጃዎችን ማግኘት ይችላሉ፣ ትምህርታቸውን መከታተል ይችላሉ ወይም እንዲችሉ ጥረት ማድረግ አለባቸው የሚል ነበር። በቴሌቪዥን፣ በሬዲዮ፣ በተለያዩ የሞባይል መተግበሪያዎች ማለት ነው። በተግባር ግን ሲታይ እንደዛ ሆኖ አልተገኘም እና በተሰበሰበው መረጃ መሰረት ለምሳሌ በቴሌቪዥን ልጆቻችን ትምህርት ሲከታተሉ ነበር ያሉት 22% አካባቢ ናቸው። 22.5% የሚሆኑት ቤተሰቦች ልጆቻችን ሲከታተሉ ነበር ብለዋል። በሬዲዮ ትምህርት ሲከታተሉ ነበር ልጆቻችን ያሉት ወደ 49% ነው። በተለያዩ የሞባይል መተግበሪያዎች ትምህርታቸውን ተከታትለዋል ያሉት ወደ 12% የሚሆኑት ቤተሰቦች ብቻ ናቸው። ይህ ማለት ብዙም ውጤታማ አልነበረም ትምህርት ላይ እና ትምህርት ላይ ትልቅ ተጽዕኖ ተማሪ ማግኘት የነበረበትን እውቀት እንዳላገኘ የሚያሳይ ነው። እና በሌላ በኩል ደግሞ መንግስት እንደሚታወቀው በቅርቡ ከ8ኛ እና ከ12ኛ ተማሪዎች ውጪ ያሉት ወደ ቀጣዩ ክፍል ተዘዋውረዋል ብሏል። ግን እነዚህ የተዘዋወሩት በቂ እውቀት ሳያገኙ እንደሆነ መታወቅ አለበት ማለት ነው። እዛ ላይ ብዙ ስራ እንዲሰራ ይጠበቃል። እንግዲህ አሁን እንደገለጹልን ብዙ ሰዎች ከስራ ተቀንሰዋል። እንዲሁም ደግሞ ብዙዎቹ የገቢያቸው መጠን በጣም ወርዷል። ይህ በኢኮኖሚው ላይ ምን አይነት ተጽዕኖ ያመጣል? በተለይ በሚቀጥሉት 2-3 ዓመታት አሁንም ጨምሮ ምን አይነት ተጽዕኖ ያመጣል ተብሎ ነው የሚጠበቀው? አዎ፣ በቀጣይ ተጽዕኖ በቁጥር መግለጽ ባይቻልም በዚህኛው ጥናት ማለት ነው፣ በዚህኛው ጥናት ውስጥ ያ የተዳሰሰ አይደለም። ግን ሌሎች ጥናቶች እንደሚያመለክቱት አገራዊ ይሄ አመታዊ ጂዲፒ የሚባለው እንደ ሀገር የምናገኘውን አጠቃላይ ምርት ዋጋ ወደ 10% የሚሆን ሊቀንስ ይችላል የሚል ነው የኮሮና በሽታ ምክንያት። እና አገሪቱ ታድጋለች ተብሎ የተገመጠው ግብ አለ በዚህ አመት፣ ግን ያን ግብ ማሳካት እንደማይቻል ኦልሞስት ተመሳሳይ ባለፈው አመት የነበረን አይነት እድገት ሊቀጥል እንደሚችል ማለት ነው። ምንም ወደፊት መጨመር ከባድ እንደሆነ ነው ሌሎች ጥናቶች ያሳዩት ማለት ነው። በዚህ ምንም ባይዳሰስ አዎ፣ በኮንሰፕሽን ላይ አሁን በተለይ ከእንቅስቃሴ መገታት ጋር ተያይዞ አንዳንድ ጊዜ ይሄ የአቅርቦትና የፍላጎት አለመመጣጠኖች ይታያሉ። በተለይ ሸማቹ የሚፈልገውን ምርት ምክንያታዊ በሆነ ዋጋ ማግኘቱ በጣም ዝቅተኛ ነው። አንዳንዴ ዋጋው የሚጨምርባቸው ፕሮዳክቶች አሉና በዛ መሰረት ኮንሳምፕሽን ይጎዳል። ኮንሳምፕሽን ጎዳ ማለት ለኮንሳምፕሽን ወይም ለፍጆታ የሚወጣው ወጪ ይጨምራል። ያለ ፍጆታ የሚወጣው ወጪ ከጨመረ ሰዎች ወደ ድህነት የመግባት አዝማሚያ ነው ያላቸውና በሌላ ጥናት ከዚህ በፊት ባጠናነው ጥናት እንደሚያሳየው የድህነት መጠኑ ከድህነት ወለል በታች ያለው የህብረተሰብ ክፍል በፊት ወደ 20% አካባቢ ነው፣ 21 አካባቢ ነው። አሁን ወደ 39% ሊደርስ ይችላል በዚህ አዝማሚያ ከቀጠለን ማለት ነው። ተጨማሪ ብዙ ሰዎች ከድህነት ወለል በታች ይሆናሉ የፍጆታ ወጪያቸው
በመጨመሩ ምክንያት ማለት ነው ኮሮናን ተከትሎ። ይህ ቫይረስ በኢኮኖሚው ላይ እያስከተለ ያለውን ተግዳሮት ለመቀነስ ተጽዕኖ ለመቀነስ መንግስት የተለያዩ እርምጃዎችን እንዲወስድ ጠቁማችኋልና እነዚህ ጥቆማዎቻችሁ ምንድናቸው? ሬኮመንድ ያደረጓችኋቸው ምንድናቸው? እና ደግሞ እንዴትና በምን አይነት በምን ያህል ነው ጉዳቱን ይቀንሱታል ብላችሁ የምትገምቱት? እንዴት ነው ፋይናንስስ ይደረጋሉ ብላችሁ የምትጠብቁት? አዎ እንግዲህ ያው የተለያዩ ነጥቦችን አስቀምጠናል መደረግ አለበት ብለን ካሰብናቸው ነገሮች ውስጥ አንደኛው የግንዛቤ ማስጨበጡ ስራ እንደ ተጠበቀ መቀጠል ያለበት ሆኖ ግንዛቤ ከማስጨበጡ ግን በዘለለ ተከታታይ የሆነ ክትትል የሚያስፈልገው መሆኑን ነው አንዱ ጥናቱ የሚያሳየውና ህብረተሰቡ መውሰድ ያለበት እርምጃ አለ። ይሄንን በሽታ ተጽዕኖ ለመቀነስ ግን ያንን እርምጃ እየወሰደ ነው ወይ? ርቀቱን እየጠበቀ ነው ወይ? ማስክ እየተጠቀመ ነው ወይ? በዛ ያለ ሰው አካባቢ መገኘት በተለይ አገልግሎት የሚሰጥ አካባቢ ሰልፎች አካባቢ ላይ ርቀቱን እየጠበቀ ነው ወይ የሚለው ትልቅ ክትትል ይፈልጋልና ትግበራውና ግንዛቤው የተለያየ ሆኖ ስለሚታይ እዛ ላይ ጠለቅ ያለ ወይም ጠንከር ያለ ክትትል የሚፈልግ መስሎ ነው የታየን። ሌላው ያው ድጋፎችን በቀጣይነት ማስኬድ ያስፈልጋል። በተለይ ተጋላጭ የሆኑ አንደኛ ለበሽታውም ተጋላጭ የሆኑ ህብረተሰብ ክፍሎች፣ ሁለተኛ ደግሞ በገበያቸው ምክንያት ለኢኮኖሚ ለውጡ ተጋላጭ የሚሆኑ ማህበረሰብ ክፍሎች የሚያገኙት ድጋፍ በተወሰነ መጠን መጠናከር አለበት። መንግስት የማህበራዊ ድጋፍ የፕሮዳክቲቭ ሴፍቲ ኔት እያለ በከተማም በቀጠልም እየሰራ ያለው ስራ አለ። ያ ተጠናክሮ መቀጠል አለበት የሚል አዝማሚያ ነው ያለው። በተለይ ከተማው ላይ ጠንከር ማለት አለበት ብለናል። ሌላው ሰራተኞች በተለይ ከስራ ከመፈናቀሉ ጋር ተያይዞ ሰራተኞች የስራ ዋስትና በተወሰነ ደረጃ እንዲያገኙ፣ ይህ ማለት የግድ ከመንግስት ብቻ ላይሆን ይችላል። አሰሪዎችም በተለይ ይሄንን መጥፎ ወቅት እንደምንም ተቻችሎ ሰራተኞቻቸውን በተቻለ መጠን ይዘው ለመሻገር ወይም ለማለፍ ጥረት ቢያደርጉ ጥሩ ነው የሚል ሀሳብ አለን። ያ ሊሆን የሚችለው ለምሳሌ የሰራተኞችን ተጋላጭነትን በሚቀንስ ሁኔታ ስራቸውን እንዲቀጥሉ በማድረግ ወይም በፈረቃ በማሰራት፣ ከተቻለ ደግሞ በቤት ሊሰሩ የሚችሉ እንደየስራው አይነት ከቤት ሆነው እንዲሰሩ በማድረግ የተወሰነ እረፍትን በክፍያ በመፍቀድ በመሳሰሉት ሰራተኞቻቸውን እየረዱ እነሱ ደግሞ እንዲረዱ ከመንግስት ድጋፍ ቢጠብቁ ጥሩ ነው ብለን እናስቀምጣለን። እና መንግስት ደግሞ በተለይ ይሄንን የሚያደርጉ አሰሪዎችን በኮንስትራክሽን ዘርፍ ለምሳሌ በሆቴልና በቱሪዝም ትልቅ ጉዳት የደረሰባቸውን ማለት ነው በንግዱ ዘርፍ በማኑፋክቸሪንግ በመሳሰሉት ዙሪያ ላይ ድጋፍ ቢያደርግላቸው ጥሩ ነው። አሰሪዎቹ ሰራተኞቻቸውን እንዲደግፉ፣ መንግስት ደግሞ እነሱን በተለይ የግብር መጠኑን በመቀነስ ወይም የክፍያ ጊዜ በማራዘም የሚበደሩ ከሆነ የብድር ምጣኔውን መጠን በመቀነስ ወይም የብድር መክፈያ ጊዜ በማራዘም እንደዚህ በመሳሰሉት የተለያዩ የእፎይታ ፓኬጆችን በማዘጋጀት ድጋፍ ቢሰጣቸው እነሱ ደግሞ ሰራተኞቻቸውን ሊደግፉ ይችላሉ የሚል ነው ያለው። ሌላው ይሄ ቅድም ካልነው አንጻር ይሄ አቅርቦትና የፍላጎት አለመመጣጠን ብዙ ጊዜ ስለሚታይ የምርት ገበያ ወይም አቅርቦት ሰንሰለት የሚባለው የሰፕላይ ቼን ተጠናክሮ መቀጠል አለበት ነው። በአንድ በኩል ሸማቹ የሚገዛውን ምርት በተመጣጣኝ ዋጋ እንዲያገኝ፣ በሌላ በኩል ደግሞ አምራቹም እንደዚሁ እንዳይጎዳ መሀል ላይ ያሉትን አካላት አስመጪዎችን፣ ጅምላ ሻጮችን፣ ቸርቻሪዎችን፣ ማህበራትን እንዲሁ እያቀረቡ የሚሸጡትን መደገፍ ቅድም ባልናቸው መሰረት መንግስት ቢደግፋቸው ተጽዕኖውን የመቀነስ አዝማሚያ ሊኖር ይችላል የሚል አስቀምጠናል። ሌላው በጤናው ዘርፍ ነው። ቅድም እንዳልነው የጤናው ዘርፍ በተለይ ነን ኮሚኒካብል ዲዚዝ የሚባሉት ከሰው ወደ ሰው የማይተላለፉ በሽታዎች ጥሩ ሁኔታ ላይ አይደለም ሀገሪቱ ውስጥ ያሉትና ኮሮና ላይ ስናተኩር በኮሮና የሚሞተውን ሰው ስንቀንስ በሌላ በሽታ ደግሞ የሚሞተው ሰው እንዳይጨምር ትልቅ ትኩረት እዛም መደረግ ያለበት ይመስለናል ብለን አስቀምጠናል። ሌላው በትምህርት ዘርፍ ቅድም እንዳልነው የተጠበቀውን ያህል ተማሪዎች እውቀት አላገኙም።
ስለዚህ ምናልባት ከሆነ ጊዜ በኋላ የኮሮና ተጽዕኖ ቀንሶ ትምርት የሚጀመር ከሆነ ለየታለ የማጠናከሪያ ትምርት መስጠት ግድ እንደሆነ ወይም ደግሞ የኮሮና ተጽዕኖ በዚህ የሚቀጥል ከሆነ የትምርት መሰረተ ልማት በተለየ ኢንተርኔት ተደራሽነትን አስፍቶ ሁሉም ሰው ሁሉም ተማሪ በእያለበት የሚማርበትን እድል መፍጠር አስፈላጊ ይመስለናል። እነዚህ ነው እሺ። ሌላ በዚህ ላይ መጨመር የምትፈልገው ወይም ተመልካቾች ቢሰሙ ጥሩ ነው የምትለው ነገር ካለ እድሉን ስጥ። ኦኬ። አው ብዙም የምጨምረው የለም፣ ግን ያው እንደሚታወቀው የኮሮና በሽታ ከተከሰተ ጊዜ ጀምሮ አሁን ያለውን ሁኔታ ስናይ በአገራችንም በአለም ደረጃም በጣም እየጨመረ ነው። በበሽታው የሚያዝ ቁጥር የሰው ቁጥር ይጨምራል፣ የሚሞተው የሰው ቁጥር እንደዛው እየጨመረ ነው በአገራችን ጨምሮ ማለት ነው። እና ይህንን የመቆጣጠር የሚያደርሰውን የጤና ተጽዕኖ የኢኮኖሚ ተጽዕኖ የመቀነስ ድርሻ ሁሉም ሰው የራሱን ድርሻ መወጣት ያለበት ይመስለናል። ለአንድ አካል የሚተው ነገር አይደለም፣ ለመንግስት ብቻ ወይም ለጤና ተቋማት ብቻ የሚተው አይደለም። ህብረተሰብ ውስጥ የተወሰነ የመዘናጋት ሁኔታ ስላለ ያንን ቀንሶ ሁሉም የየራሱን ድርሻ ተወጥቶ በጤናም ተቋም ላይ የሚኖረውን ጫና ቀንሶ በመንግስትም ላይ የሚኖረውን ጫና እንዲሁም በአጠቃላይ በኢኮኖሚው ላይ የሚኖረውን ጫና ቀንሶ ይሄንን መጥፎ ወቅት ለማለፍ ሁሉም ቢረባረብና የሚቻለውን ሁሉ ቢያደርግ ጥሩ ነው የሚል መልእክት ለማስተላለፍ ነው። አመሰግናለሁ። እሺ፣ ፕሮፌሰር መንግስቱ እዚህ ድረስ መጥተህ በዚህ የኮሮና ቫይረስ ስርጭት በኢኮኖሚው ላይ ከዛም ደግሞ ባለፈ በስራ አጥነት ላይ ያለውን ተጽዕኖ ወይም ደግሞ እያደረሰ ያለውን ጉዳት እንዲህ በሰፊው ለተመልካቾቻችን ስላካፈልክልን እጅግ በጣም አመሰግናለሁ። እኔም እድሉ ስለሰጠኝ በጣም አመሰግናለሁ። ቴንክ ዩ። ተመልካቾቻችን፣ የኮቪድ-19 ቫይረስ ስርጭት በሀገሪቱ ኢኮኖሚና በተለያዩ የህብረተሰብ ክፍሎች ላይ እያስከተለ ስላለው ተጽዕኖ እንዲሁም ደግሞ መንግስት የወሰዳቸው እርምጃዎች ምን እንደሆኑና ምን ያህል ውጤታማ እንደሆኑ ያደረግነው ውይይት ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።